ደሃ ሆነ ብትወለድ ያንተ ስተት አይደለም ደሃ ሆነ ግን ብትሞት ያንተ ስተት ነው ባንድ ወቅት የማይክሮሶፍት መስራችና ባለራይ የሆነው ቢል ጌትስ የተናገረው ንግግር ነበር ውድ የስኬት ቴሌቪዥን ፕሮግራም ተከታታዮቻችን እንዲሁም ደግሞ በዓለም ዙሪያ ሁሉ ያላችሁ ኢትዮጵያውያን በሙሉ እንኳን ለ2013 ዓመተ ምህረት በሰላም አሳለፋችሁ። ለልጆቼ ጥሩ እናት የሆነችና ለኔ በጣም ጥሩ ሚስት የሆነች እግዚአብሔር በዓለም ላይ በእጣን ወይም በቶምቦላ መልክ ቢካርጎ ይሰጥ። ግልጽ ውይይታል የምንተነፍስበት ማክሰኞ ማክሰኞ ሁሉ ወደባኙ ሐሙስ ሐሙስ ሁሉ የሚተነፍስ የሚባል ነገር አለ። ዳርም ይባል አልፈልግም እንደ ጳውሎስ አዲስ ኪዳን እንደ ኤልያስ ከብሉ ኪዳን ተደራራቢ ያልጋን ሁለት ተደራራቢ ያልጋን ያለው እና አንዱ ከታች አንዱ ከላይ እንደዚህ ያረክ ሰው ይዛል። አሁን ልክ 12 እጄ ሳንኳኳ እና በሩ ይከፈታል። ምን ያረጋሉ? ወርዶ መጸለይ ሲገባ ድንኳን ድንኳን አዩ አራት ድንኳን አልጋ ላይ ብርድ ልብስ ውስጥ እግዚአብሔር ስለ 2013 ስጸልይ የሰጠኝ ቃል ነው 2013 ለምድሬ ተስፋ አለ ለኢትዮጵያውያን ተስፋ አለ ለትውልድ ተስፋ አለ ለአገር መሪዎች ተስፋ አለ። ኤርሚያስ 32 ላይ ሲናገር እንደዚህ ይላል ለፍጻሜሽ ተስፋ አለ ይላል። ዛሬ የምናየው ሁሉ በባለፉት አመታት ያየነው ነገር ሁሉ እንዳለ ሆኖ ግን በሚገርም አይነት ሁኔታ እግዚአብሔር ፍጻሜው እንደሱ ስላልሆነ ለፍጻሜያችን ተስፋ የሚሰጥበትን አመት 2013 አርጎ ሰጥቶናል። የተገባላችሁ የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል ይላል። ስለዚህ ተማሪዎች ጽኑ ጽኑ እግዚአብሔር ያሻግራል። ምክንያቱም ጽኑ ካለ ማያጸና ነገር አለ ማለት ነው። ነጋዴዎች ጽኑ ሰራተኞች ጽኑ አገልጋዮች ጽኑ የተገባላችሁ የተስፋ ቃል እንድታገኙ ይላል።